እንኳን ደህና መጣችሁ። ይህ ዛጎል የመጽሐፍት ባንክ ከዋሊያ መጽሐፍት ጋር በመሆን የሚያደርገው ሳምንታዊ ፕሮግራም ነው። እስከዛሬ ድረስ 45 መጽሐፍት ላይ ቆይታ አድርገናል። የዛሬው በአስገራሚ ሁኔታ ቤቱ በሰው ተሞልቷል። ይሄ ደግሞ ለዶክተር አለማየሁ ዋሴ ያላችሁን ፍቅርና ክብሮት ያሳያልና ለራሳችሁ በማጨብጨብ ፕሮግራሙን ጀምሯል። እንደሚታወቀው በዚህ መድረክ ላይ የስነ ጽሁፍ ሰዎችን ብቻ ሳይሆን የሳይንስ ሰዎችን፣ የታሪክ ተመራማሪዎችን፣ የህይወት ታሪካቸውን፣ ልምዳቸውን ሲያካፍሉ የቆዩ የተለያዩ አንጋፋ ጎልማሳና ወጣት ደራሲያን ስንጋብዝ ቆይተናል። ዛሬ ብዙዎቻችሁ እንዲገኝላችሁ ትፈልጉት የነበረውን ዶክተር አለማየሁ ዋሴን ሚተራ ሊዮን በሚለው መጽሐፍ ዙሪያ ቆይታ እንድናደርግ መሀከላችን ተገኝቷል። ወደ መድረክ እንዲመጣ እንድትሸኙልኝ በትህትና ጠይቃለሁ። ዶክተር አለማየሁ ዋሴ እንኳን ደህና መጣ። እንኳን ደህና ቆያችሁኝ። ትልቅ መታደል ነው ያምናለሁ። ቅድም ሁለት ወጣቶች ለሀገራችን ያለንን ክብርና ፍቅር ከፍ እንዲል ስላደረክ እናመሰግናለን ሲሉ ነበርና በትክክል ይሄ የሚገልጽ ይመስለኛል። እግዚአብሔር ያክብርልኝ ሁላችሁንም። እኔ እንኳን እንደዚህ አልጠበቅኩም ነበር። ግን ሰው አክባሪ ስለሆነ ያገራችን ሰው እግዚአብሔር ያክብርልኝ። ሌላ ምለው ቃል የለኝም። ዶክተር እዚህ መጽሐፍ ላይ በዚች ሀገር ያልተፈቱ ህልሞች፣ ያልተፈጸሙ ራዕዮች፣ ያልተወለዱ ጽንሶች ብዙ ናቸው የሚል ከፍተኛ የሆነ ቁጭት አለ እና ይሄ ሀገሩን ማወቅ፣ ታሪኩን መረዳት፣ ባለው ፖለቲካዊ ምስቅልቅል ግራ መጋባት ለተመታ ማህበረሰብ እንደ አንድ ራስን ማከሚያ መንገድ መጽሐፎችን እየቆጠሩ እንደሆኑ አምናለሁ። ከቅርብ ጊዜ ወዲህ የሳይንስ ሰዎች ወደዚህ እየመጡ ነው። የሳይንስ ሰዎች ማለት ለምሳሌ እንደ ዶክተር ምህረት ደበበና ዳዊት ወንድማገኝ ዶክተር የስነ አእምሮ ሳይንቲስቶች ናቸው። ልቦለድ ደግሞ ይጽፋሉ። ልክ እንደዚሁ ደግሞ አንተም ትምህርትህ ሌላ ነው፣ ወደ ልቦለዱ ዓለም ደግሞ አለ። መነሻ እንዲሆናቸው ትምህርትህን ማወቅ ብንችል የጥናት መስክህን ማለት ነው። እሺ፣ እንግዲህ በመጀመሪያ ደረጃ በዚህ አይነት መድረክ መገኘት የሚገባኝ ሰው ነኝ ብዬ አላምንም። እና በጣም ትልልቅ ሰዎች አላችሁ፣ ትኖራላችሁ። ወጣቶቹም ቢሆን ከኛ የምትበልጡ እንጂ የምታንሱ አይደላችሁም። እና የምናገረው ነገር ክብደት ባይኖረው ባይመጥናችሁ ይቅርታ አድርጉልኝ። ዞሮ ዞሮ የተጠየቅኩትን ስለሆነ የምመልሰው፣ የእኔ ሙያ ኢኮሎጂ ይባላል። መጀመሪያ ደን ሳይንስ ነበር ያጠናሁት። ከዛ በኋላ ወደ ድህረ ምረቃ ሲሄድ ኢኮሎጂ ወደምንለው፣ በተለይ ወደ ፎረስት ኢኮሎጂ እና ብዝሃ ሕይወት ወደምንለው ነው የገባሁኝ። ኢኮሎጂ በነገራችን ላይ በሙያ መስክ አንድ ቦታ የሚያርፍ ሙያ አይደለም። ለምሳሌ ባዮሎጂ ባዮሎጂ ነው፣ ማቴማቲክስ ማቴማቲክስ ነው፣ ወይም ፊዚክስ የሚማር ሰው ፊዚክስ ነው። ኢኮሎጂ ግን ከእያንዳንዱ ትምህርቶች ወስዶ ራሱን እንደ ሙያ ያበለጸገ በጣም የቅርብ ጊዜ ሳይንስ ነው። ለዚህ ነው በመደበኛነት ኢኮሎጂ ዲፓርትመንት የለም፣ ተደርቦ ኋላ ድህረ ምረቃ ላይ ስለሚመጣ እና ኢኮሎጂ ለማወቅ ባዮሎጂ ያስፈልጋል፣ ፊዚክስ በመጠኑ ያስፈልጋል፣ ክላይማቶሎጂ ያስፈልጋል፣ ጂኦግራፊ ያስፈልጋል፣ ማህበራዊ ሳይንስ መረዳት ይጠይቃል፣ ስለ ክላይማቶሎጂ ስለ ክላይሜት ማወቅ ይጠይቃል። ባዮሎጂ ስንል እጽዋትን፣ እንስሳትን መሰረታዊ ባህሪያቸውን ማወቅ ይጠይቃል እና በጠባዩ ሙያው ብዙ ነገር እንድትዳስስ ያደርጋል። ስለዚህ አንደኛው ነገር ያ ነው። ብዙ ነገር ለማወቅ ስትሞክር ስርዓተ ምህዳር፣ የተፈጥሮ ሚዛን፣ የአንድ አካባቢን ሚዛን ነው የምታጠነው። ስለዚህ አፈር አለ፣ እንስሳት አለ፣ የአየር ንብረት አለ፣ የመሬት አቀማመጥ አለ፣ ከዛ ማለት ደግሞ ሰው አለ። ሰው ደግሞ ባህል አለው፣ አስተሳሰብ አለው፣ አሰራሩን፣ አኗኗሩን
ሚገራው ማህበረሰባዊ ሴቱ ነው። ወደ ሰሜን ስትሄድ አራሽ ነው። ወደ አፋር ሶማሌ ስትሄድ አርብቶ አደር ነው። ወደ ምራብ ስትሄድ ደግሞ ደን ውስጥ የሚኖር ነው። ስለዚህ ኢኮሎጂስት አጠና የዛን መስተጋብር በደንብ ማወቅ አለብ። በዛ ምክንያት ብዙ ነገር እንድትዳስስና መስተጋብር የምትለው ብዙ ነገር በአንድ ላይ የሚኖርበት ሂደት ስለሆነ ወደ ስነ ጽሁፍ መገፋት የግድ ይሆናል ማለት ነው። ከዛ በላይ እንደ አጋጣሚ የኔ ድረ ምረቃ ጥናቶች የሚያተኩሩት በቤተ ክርስቲያን ደኖች ላይ፣ ቤተ ክርስቲያን ለዘመናት ጠብቃ ባቆየችው ደኖች ላይ ነው እና በጣም በርካታ ገዳማትን ከዚህ በፊት ብዙ ሰው ሂዶ የማያውቃቸውን በረሃ ውስጥ ያሉ ገዳማትን የማየት እድሉ ነበረኝ። አሁን ባለኝ ዳታ ከ250 በላይ የሚሆኑ ዳታዎች ሳይቶች አሉ፣ ዳታ ማለት ነው። እና ያ ቤተ ክርስቲያን ደን ብቻ አይደለም ያለው፣ እንግዲህ ቅድም ያልኩህን ብዙ ሚስጥር ይዟል። ስነ ጽሁፍ አለው፣ ታሪክ አለው፣ አስገራሚ ታምራቶች አሉት። እና ከዛ ከሳይንሱ ጋር አንተ ለጊዜው ዲግሪን ለማግኘት ትለፋለህ፣ ግን ዲግሪውን ካገኘ በኋላ የተጠራቀመውን እውቀት ምን ታደርገዋለህ? ስለዚህ ወደ ስነ ጽሁፍ መገፋቱ ከዛ የመነጨ ነው። ከኔ ውስጥ ያለውን ሰው ቢያውቀው በሚል እንደ ሙከራ ጀመርኩት በመጓ። ኋላ ላይ ሰው ሲወደው ከወደደው ብጨምርስ ሁለት እና ሁለተኛውም ላይ በጣም ምተች መስሎኝ ነበር የምጠብቀው ማለት ነው። ሁለተኛ ስነ ጽሁፍ በሄደበት እንዳትሄድ ካሉኝ ትወዋለሁ፣ ግን እስቲ ሁለት እንደገና ሶስት እንዳያለ አሁን ደርሷል። እና አሁንም ሜቢ ምሁራኖቹ ተነስተው አይ ይቅርብ ካሉት ይቀራል፣ ጥሩ ነው ከተባለ የሚቀጥል ይሆናል ማለት ነው። ግሩም ነው። ልክ እዚሁ መጽሐፍ ላይ የምታነሳው አለ ትምህርት፣ እንግዲህ የሆነ ስለ ሀገራቸው ሲያስቡ እንቅልፍ ከሚያጡ ከሚብሰከሰኩ ሰዎች መካከል አንዱ እንደሆንክ ያስታውቃል። በመድረክ ላይ ንግግሮችም ይኸው ይንጸባረቃል። እንደገና ደግሞ አሁን ያልካቸው እንኳን ጥናቶች በአንዳንድ ጆርናሎች ላይ ማንበብ ችያለሁ። እንዴት ተፈጥሮ ዛፍ እዚህ ላይ እንኳን ሳንብ ይሄ ራሱ ዶክተር አለማየሁ ዋሴ ነው እያልኩኝ የማሰምርባቸው የልብ ውስጥ የሚቀሩ አገላለጾች አሉ ለተፈጥሮ ቅርብ መሆን። አንዳንድ ሀሳቦች ደግሞ በውጭ ዓለም የሚታወቁ የእኛ ሀገር ስነ ጽሁፍ እምብዛም ያላያቸው ሀሳቦች አሉ። ለምሳሌ ስለ ውሃ ያነሳኸው አንድ አከራካሪ ጉዳይ አለ። አሁን እዚህ ላይ ውሃ ብዙ ሰው የማስታውሰው የተለየ ባህሪም አለው ይልና ከትዝታ ጋር ከትውስታ ጋር ውሃ ውስጥ ያለ የተደበቀ ነገር የጻፍከው አለ። አሁን ስለዚህ ጉዳይ የተጻፉትን እንኳን ስመለከት የዛሬ 30 ዓመት አንድ ሳይንቲስት ውሃ ውስጥ ስሜት አለ፣ ውሃ ውስጥ ትውስት አለ፣ ቅድስናም እርግማንም መያዝ ይችላል ውሃ የሚል ነገር አየው እና ስለዚህ ነገር እስኪ ነገር አሁን የመጡ ክላሲካል ሪሰርቾች አሉ እና ከዚህ በፊት ማሰብን ሚሞሪ መያዝን የሰው ልጅ ጠባይ ብቻ አድርገን ነበር የምንወስደው። ግን አሁን የመጡ በጣም በጣም ሪሰንት የሆኑ ሪሰርቾች ውሃ ብቻ አይደለም፣ ዛፎችም ሚሞራይዝ ያደርጋሉ፣ ሚሞሪ ይወስዳሉ፣ ሚሞሪ ያስተላልፋሉ፣ ኮሚኒኬትም ያደርጋሉ እርስ በርሳቸው። በነገራችን ላይ ዛፎች አሁን ለጊዜዎች እንትን ይመስል ይችላል፣ ግን መረጃ ይለዋወጣሉ በደንብ በፈንጋል ሲስተም በስራቸው ነው። እና በነገራችን ላይ ሩት ብሬን ቲዮሪ ይባላል። ዛፎች ተገልብጠው ነው የተተከሉት፣ ልክ ሰው በጭንቅላቱ ቢቆም ማለት ነው። እና ብሬናቸው ስራቸው ውስጥ ነው ያለው። ስለዚህ በስር ኮሚኒኬት ያደርጋሉ። እና ወይ አንዱን ዛፍ አታክ ስታደርግ ሌላኛው ሪያክት የሚያደርግበት አለ። ኤኒዌይ አሁን ባለን ግንዛቤ እኛ ሀገር ሰውም ያስባል ብለን ገና ነው። እና እሱን ልቶውና ወደ ውሃ ስንመጣ ኤግዛክትሊ መረጃውን ያገኘሁት በውጭ ነው። ልክ ነው። በተለይ በህንዶች በሂንዱ እምነት በዚህ በምስራቁ ዓለም ይታመናል በዚህ። እና ሪሰርችም ይሰራሉ፣ ጥሩ ጥሩ ሪሰርቾች ይሰራሉ። ይህን ውሃም ብርጭቆ ውስጥ አስቀምጠው ጥሩ ጥሩ ነገር በመናገር እና በመርገም ፍሪጅ ውስጥ ስታስቀምጠው ወደ ክሪስታል ሲቀየር የሚይዘው ሸፕ አለ። ይህንን አሁን እኔ እናንተ አሁን ከውጭ ያገኘነው ነው የሚመስልህ
ዝም ብለህ ስታየው ማለት ነው። ግን እንደገና ተመልሼ እኔ በኦርቶዶክስ ቤተክርስቲያን ለምንድን ነው ሰው የሚጠመቀው? ለምንድን ነው ጸሎት የሚደረግበት ብለህ ስታስብ ያንን ቅዱስ መንፈስ ወደ ውሃው እኮ እያስተላለፉ ነው። ሚሞራይዝ አሁን 40 ዳዊት ይደገማል ማት የቅዱሳን የመላእክት ስም እየጠራ ውሃው እንዲህ ተቀምጦ። በነገራችን በየትኛውም ቦታ ጸሎት ሳይደረግ አትጠመቅም። እና ያንን ፓወር ነው ወደ ውሃው የሚወስዱት። ይህ እንግዲህ ለሺህ ዓመት ኑሯል እና አሁን የመጣ ነው ልንለው አንችልም። እኛንና አሁን የገባን እና አሁን እኔ ግራ እየገባኝ ያለው ሞር ወደ እንትን እየሄድኩኩን ተመልሼ ወደ እኛ ነው የምመጣው። ወደ ውጭ ትሄድና ትንሽ መረጃ አግኝተህ ኦ ምናምን ስትል ግን እዚህ ሀገር ድሮ ሆኗል ቆይቶ ማለት ነው። እና ኦፍኮርስ ውሃ ሚሞሪ ይወስዳል። እና በነገራችን ላይ ውሃ ሲጠጣ አሁን ከቧንቧ ውሃዎች ሳርገህ ምት ኢቨን ውሃ ይበቀላል ራሱ ሚሞሪ። አሁን በየቧንቧው ተርን እያረገ ኢምፕሎድ እያረገ ነው የሚመጣው እየታጠፈ እየተዘረጋ። እና ለዚህ ነው ውሃ ቀርተህ ቤት ውስጥ በቃ አስቀምጠህ ረግቶ ነው ውሃውን መጠጣት ያለብህ። አሁን እናቶቻችን ከተማ ላቅም ገጠር በእንስራ ተቀርቶ ታጥኖ በስነ ስርዓት ይቀመጣል። እና ያ ውሃው ለጤና ትልቅ አስተዋጽኦ ያደርጋል። በጣም ቹሹ አድርገህ ቀርተህ ስጠጣው ራሱ ባዮሎጂካሊ ዲስትራክሽን እንደሚያመጣ ታውቃለህ። የተብረቀቀቀቀቀ ምናምን እንደዚህ በጣም ዩ ሀብ ቱ ሪስፔክት ራሱ ለዚህ ማለት ነው። እና ፈኒ ሊመስል ይችላል ወይም የሆነ አንድ ሰው ዝም ብሎ የሚቃዥ ሰው አለ ሊመስል ይችላል። ግን ይሄ ኢትሃፕንድ በስነ ስርዓት ውሃ ተቀምጦ ተቀርቶ በገጠር ስትሄዱ ወፍ ሳይቀብር ተብሎ ወፍ ሳይቀም ሰው ተብሎ በሌሊት ተደርጎ እናቶቻችን በወይራ በምን አጥነው ነው ውሃ የሚጠጣው። እኔ ቤተሰብ ውሃ እንዲህ አድርገን ስንጠጣ ሲቆጡ እናስታውሳለሁ። አይጠጣም እንደዛ ምናምን ሪስፔክት አለው አድርገ ማለት ነው። እና ይሄ ሁሉ ከሚሞሪው የሚመነጭ ነው። ይገርማል። ለምንድን ነው አሁን ይህን ካነበብኩ በኋላ ከዚህ ፊት አንድ ያየሁት ዘጋቢ ፊልም ነበረ። በብርጭቆ ውሃ ትቀዳላችሁ፣ አንደኛውን ክፉ ክፉ ነገር ትነግሩታላችሁ፣ ሌላኛው ደግሞ ደጋግ ፍቅርን፣ ይሄ እወድሃለሁ፣ አከብርሃለሁ፣ አፈቅርሃለሁ የሚለውን፣ ያኛው ደግሞ ስታስጠላ አይነት ብዙ መልክ ትነግሩታላችሁ፣ መልኩ እየተቀየረ ይመጣል አይነት ሀሳብ። ከዛ በኋላ ደግሞ ልክ ይህን መጽሐፍ አነበብኩና ያንተ ደግሞ የገረመኝ ወደ ሀገርኛ ወደ ሀገር ቤት አመጣሁ፣ ወደ እኛ አያያዝከው። ምንም ይደንቅ ነገር የለም። በጥምቀትም ብናይ በኢሬቻ በዓልም ስናይ አለ ምክንያት ውሃን አላነሳ ነውም እያልክ አስተሳሰርከው። ከዛ አንድ ጥናት ደግሞ ሳይ ጃኩስ ቤንቬንስ የሚባል አንድ የፈረንሳዊ የሰራው ጥናት ልክ ሲል በጣም ነበር ያወዛገበው። እንደ ሳይንስ እንቁጠረው ወይ ሳንቁጠረው የሚል ውዝግብ ተፈጠረና ቀስ በቀስ ግን ብዙ ተከታይ አፈራ። እኔ ስለ ውሃ አንድ የሚገርመኝ አንዲት ዘመዴ ለድመቷ ወተት ስትሰጥ ወተት ውሃ ጠብ አድርጉበት አለች። አንድ ቀን ለምን አልኩኝ። ውሃ እንዲበዛላት አይደለም፣ ሰምታችኋል? ውሃ ጠብ አድርጉ ለምን? ወተቱ ላይ ማለት ነው። የሚደረግበት ምክንያት አለች፣ ሰማይ ቤት ምስክር ድመቲቱ በበቂ ሁኔታ አልተንከባከበችኝ ብላ ስትከሰኝ ውሃ ምስክር ሆኖ ይቆምልኛል። በጣም ገረመኝ። እንደው ማለት ድመትም ሲከስ በአይነ ህሊና ያስቤ አላቅም ነበረ። ውሃ ምስክር ሆኖ ቆሞ እኔ ነበርኩበት ብሎ ምስክርነት ሲሰጥም አላቅም ነበረ። እንደገና ደግሞ ስናይ ራሱ በሃይማኖትም በእንትንም አለ። ይሄ ውሃ ለመጠጣትና ሰውነትን ለማዳበር ብቻ አይደለም፣ ለመታጠብ ለጽዳት ብቻም አይደለም፣ ሌላም ተልእኮ አለው የሚሉ ሲመጡ ራሱ በመጽሐፍ ቅዱስ እንኳ ስታዩ አፈሩን አነሳ፣ በምራቅ አረጠበው፣ ምራቅ ውስጥ ውሃ አለ። ለምን ውሃው ተፈለገ? ሌላ በጣም መንፈሳዊነትም አለው ማለት ነው። እኔ ዶክተር ያንተ መጽሐፎች ሳነብ የዘ አልኬሚስትን ፓውሎ ኮኤልሆን ይወደው ይሆን እያልኩ አሰብኩ። ልክ ነኝ? ያ እንግዲህ እስቲ እሱ እንለፋው ለጊዜው የሚቀጥለው ፕሮጀክት ስለሆነ ነው። እሺ፣ እንደዚህ አሁን በአፈ ታሪክ የሚነገሩ በሃይማኖት የሚነሱ ብዙ ታሪኮችን አንስተህ ስትጽፍ በሚገርም ሁኔታ ወደ እመጓ የሚሄዱ ብዙ ሰዎች መጥተዋል። በየዓለማዊ መጽሐፍ ቤት ብቻ ሳይሆን በመንፈሳዊም ደግሞ ሰዎች መጽሐፎችን ያነቧቸዋል።
አንዳንዶቹ ልብ ወለድ ናቸው ሲሉ፣ አንዳንዶቹ የለም የራሱ የግል ገጠመኞች ናቸው፣ አንዳንዶቹ እውነተኞች ናቸው የሚል ውዝግብ እርግጠኛ ነኝ እዚህም የሚሰማቸው ኖሮ ይሆናል። ዶክተር አለማየሁ ይጠየቅ መልሱ ምንድን ነው? እሱ ለጊዜው መልስ የለም። መልስ የማልሰጥበት ምክንያት ላብራራ። መልስ የማልሰጥበት ምክንያቱ ለምንድን ነው? መልስ የማልሰጥበት ምክንያት የኔ ምኞትና ፍላጎት አሁን እዚህ ውስጥ ብዙ ሰው ወጣት ነው እና ብዙ እድል አለው ወደፊት። ለምን እኔን ፕሩቭ ወይም ዲስፕሩቭ አያደርገኝም ነው የኔ ቻሌንጅ ነው ለእናንተ። ምን አነጋገር በነገራችን ላይ ሁለቱንም መልስ ብሰጥ ሁለቱም ችግር ነው። ለምሳሌ አዎ እውነት ነው ብል አንዳንዱ ይነሳና አይቶ እባክህ ውሸቱን ነው ማለቱ አይቀርም። ያ ሰው ማለት ነው የማይቀበል እኮ ምን ጊዜ የማይቀበልም ብትነግረው ማለት ነው። አይ ውሸት ነው ብልም ደግሞ አንዳንዱ አይ አውቆ ደብቆ ነው እንጂ እውነቱን ነው የሚልም አለ። ከዚህ ሁሉ ነገር እኔ የምመኘው ቦታው አሁን ሜትራ ሊሆን አብዛኛዎቹ የቦታ ምናምን አላቸው። እስኪ ሄዱና አዩት። ውሸቴን ነው አየር ላይ ነው የፈጠርኩት። እና ተመልሶ አንድ ሰው አለማየሁ የሚባል ዝም ብሎ በቃ ያለነ ነገር እየጻፈ አሳስቶናል እንዲህ የሚባል የለም እንዲለኝ ፈልጋለሁ እኔ። ወይም ኖ ያኛው ደግሞ ተነስቶ ነው ሂጄ አይቼዋለሁ እንዲህ አለ። ሂስቶሪካል ኤቪደንሶች አሉ፣ መሬት ላይ ያሉ ብዙ ነገሮች አሉ እንዲል ነው የምፈልገው። እና እኔ እንደ ቻሌንጅ ነው ለሰው የምሰጠው። ምን አደከመኝ እኔ አሁን ክርክር ውስጥ ምን የሚያስገባኝ? በዚህ ዘመን እኮ ሰው ራሽናል አይደለም አስተሳሰባችን። ከሆነ ምክንያት ተነስተን ነው የምንቀበልም የማንቀበልም። አሁን አብዛኛው ኦርቶዶክስ ደስ ይለዋል፣ ያ እውነት ነው ምናምን ይላል። ሌላኛው ያለው ደግሞ እባክህ ውሸቱን ነው ይላል። እዚህ ውስጥ ምን አሰቃየኝ እኔ? በቃ የጻፍኩትን ጽፌ ያለው እኮ ነው ያለ ክርስቶስ። ያልኩትን ብያለው። ማን ነው ጲላጦስ ያለው እኮ ነው ክርስቶስ የአይሁድ ንጉሥ ነው እንዴት ትላለህ? በቃ እኔ ያልኩትን ብያለሁ፣ መሆን አለመሆኑ ትውልድ ያየዋል አለ። እና በጣም ትክክለኛ ውሳኔ ነው የወሰነው። አሁን ሆነ ስታስበው ሂዲድ ራይቲንግ እና ለትቼዋለሁ ለሰው ቢፈልግ ለአካዳሚሻኑ ቢፈልግ ለሂስቶሪያኑ ቢፈልግ ለጋዜጠኛ የተተወ ነው። የሚደበቅ ነገር የለውም። እኔም ደግሞ ውሸታም ተብዬ በአደባባይ ብገለጥ የሚዋረድ ክብር የለኝም። ሰው ክብር ሲኖረው ነው እኮ የሚዋረድ። እኔ ምንም ክብር ስለሌለኝ ኤኒበዲ የፈለገውን እንዲጽፍ ነው እድሉን የተውኩት። እና እንደዛ ብናደርገው አይሻልም? እንደዛ ነው ይሻላል። እሺ፣ ይሄኛውም መጽሐፍ ሌሎቹም የሚያያዝ አሁን ስምህን እንኳን ባትጽፍባቸው ይህማ የዶክተር አለማየሁ ዋሴ መጽሐፍ ነው እንዲያስብል በሚያስብል መልኩ የምታነሳቸው ሀገራዊ ጉዳዮች አሉ። የሆነ የመቆጨት የመብሰክሰክ እንደዚህ አይነት ድባቦች በደንብ አሉ። አሁን ለምሳሌ አንድ ስገልጽ እንኳን ይህ ከ60ዎቹ ጀምሮ በኢትዮጵያ ስልጣን ማግኛ ዘዴ ሆኗል። ኢትዮጵያዊ ለሀገሩ ቀናይ እንደሆነ ሀገሩን ከሃይማኖቱ ለይቶ ማይ ልበስሱ አንጀተ ሩሩህ መሆኑን ስለሚያውቁ በሚወደው ነገር እያስፈራሩ ዝም እንዲል አድርገው ወደ ስልጣን መንጠላጠል የታወቀ ዘዴ ሆኗል ይልና ብዙ ጊዜ ኢትዮጵያ ትፈርሳለች አትፈርስም እንደዚህ ይባልና ከዛ በራሱ ሀሳቡ እኔ አንተ በምትለው ምስማማው አትፈርስ ምን ማለት ምን አመጣው ነው። እኔ ራሱ በራሱ ጫፍ ላይ ጠርዝ ላይ የቆምን የማስመሰሉ አባዜ ምንድን ነው? በምን የተሰራች አድርገው ቢገምቷት ነው ኢትዮጵያ ትፈርሳለችም ማለት አትፈርስምም ማለት ልክ ነው እንዴ ያስብላል። ማለት ንቀህ ልትተው የሚገባን ጉዳይ አትፈርስም እሺ ሲል አትፍራ እያሉ የማስፈራራትን ያህል ውስጡ በግማሽ ልቡ ያመነ ይመስለኛል አንዳንዴ ማለት ነው። እና አሁን ይሄ ራሱ አሁን ለዚህ ዘመን ለዚህ ትውልድ የተጻፈ ደብዳቤ የሚመስሉ ብዙ አገላለጾች አሉና የአሁኒቷን ኢትዮጵያ እንዴት ታያታለ? ፖለቲከኞቻችንን እንደው እንተውና ቅድም እንዳልኩት ነው ኦብጀክቲቭ አላቸው እነሱ ግብ አላቸው። ብዙ አጽም ተከምሮ እዛ ላይ ቆመው ቤተ መንግስት መግባት ከቻሉ ይፈልጋሉ። ምንም ይሉንታ የለም። ግን የእኛ ስነ ልቦና ነው ለዚህ ሁሉ ያጋለጠን። እና ትፈርሳለች ሲባል እኔ አንድ የአማራ ማስ ሚዲያ ላይ ውይይት እያደረጉ መሀል ላይ ደውለው ክርክሩ ትፈርሳለች አትፈርስም የሚል ነው።
እና አሁን ይሄንን በሌላ ምሳሌ ላስቀምጥና ምን ያክል የሞራል ነውር እንደሆነ ተረዱ። ስንት ሰው ነው እዚህ ውስጥ እናት ያለው? እስቲ እጃችሁን አውጡ። እና እናት ያላችሁ ማለት ነው። ኦኬ። ብዙ ሰው እናት የለውም ማለት ነው። ኦኬ። አሁን በተለይ እናት ላላችሁ ሰዎች ነው ይሄ ምሳሌ የሚሰራው። እናታችሁ ታመው ሆስፒታል ናቸው እንበል አይደል? ታመው ሆስፒታል ናቸው፣ ሐኪሞች እየመረመሩ ነው፣ ልጆች ከበው የሐኪሙን ውጤት ይሄ መድኃኒት ግዛ፣ ይሄን አምጣ፣ እንደዚህ ነው። ከዛ ጓደኛ ማይዞ ይድናል እኮ እንዴ ነው አይደል የምናወራው? ግን የእድሩ ሰብሳቢ ወይ መጥተው እንዴ ነው እናት ሊሞቱ ነው እንዴ ቢል ምንድን ነው የሚሰማ? ሳጥን እናዘጋጅ የሚሞቱ ከሆነ ካለህ ይሄ ሰውዬ ያንተ ወዳጅ ነው ወይስ ጠላት ነው? ለምንድን ነው የሌለ ኢንድ አመተን እንደ ኢሹ የምናረገው? በቃ እናት ታማለች። ኢሹ መሆን ያለበት እንዴት እናድናት ነው አይደል? ስለ መድኃኒቱ፣ ሐኪም ስለመቀየር፣ ሆስፒታል ስለመቀየር፣ እነዚህ ላይ ነው ማተኮር ያለብን። ህመም ታማም ከሆነ ኢትዮጵያ ህመም ሊያጋጥማት ይችላል፣ አጋጥሟትማል። እንዴት እንደምትድን እንዴት እንደምናክማት ነው እንጂ ማውራት ያለብን። ስለ ሞቷ ካወራን በጣም ጨካኞች ነን ማለት ነው። እስኪ አሁን እናት ያላችሁ ይሄንን አስቡ። እናት ሆስፒታል ሄዳ ጓደኛ መጥቶ እናት ልትሞት ነው አይደል ቢላችሁ፣ ይህ ሰው የእድሜ ልካችሁን ትረሱታላችሁ። ስለዚህ ኢትዮጵያን የምንወድ ሰዎች ይህን አይነት ውይይት አንቀበለውም። ነውርም ነው፣ በጣም ነውር ነው። ራሱ በትውልድ መካከል እንኳን በሚዲያ በሌላም የማይነገር ነውር ነው። ግን ትልቁ ነገር ዋናው ዓላማው ተስፋ ማስቆረጥ ነው። ብዙ ሰው ኢትዮጵያን ስለሚሄድ በቃ እንዲሁ ይምጡና የያዙት እንዲሁ እኛ ይቅርብና አይነት እንደምንል ማለት ነው። በሌላ እንደው እንዳላራዝም እንጂ የመጽሐፍ ቅዱስ ውስጥ ሶሪ፣ ከክርስትና ውጭ ያላችሁ ሰዎች ግን ታሪኩ ጥሩ ስለሆነ ሰለሞን ሁለት ሴቶች ተከራክረው መጡ። አንድ ቤት ነው የሚኖሩ፣ ሁለት ልጆች ወልደዋል። እና አንደኛዋ ሰነፍ ናት፣ ልጇን አፍና ትገለዋለች። ስለዚህ ጧት ትነሳና ያችኛዋ እንደተኛች ልጇን ትወስድና የኔ ነው ትላለች። እችኛዋ ታውቃለች ልጇ እንደሆነ አይደለም ነው ክርክር። እንዳሁኑ ዲኤንኤ የለም። ወደ ንጉሱ ቀረበ፣ ተቸገረ ንጉሱ፣ በማስረጃ ሊያውቅ አልቻለም። ስለዚህ ምንድነው ያለው? በቃ እኔ እንግዲህ እናንተ ጋር የሚያጨቃጭቀኝ ነገር የለም፣ ሰይፍ አምጡልኝና ከሁለት ሰንጥቄ ልስጣችሁ አለ። በዚህን ጊዜ ያችኛዋ ያልወለደችው ምን አለች? ያው እልህ ስለሆነ ያዛት። አዎ እውነትም ሰንጥቅና ካፍልና አለች። እና የወለደችው ግን ምን አለች? አይ እሷ ትውሰደው፣ የእሷ ነው ይቅርብኛል። ለምን? ልጁ በህይወት እስካለ ድረስ አንድ ቀን ታየዋለች፣ ቢያንስ ሲያድግ ታየዋለች። አሁን የገጠመን እንግዲህ እውነተኛ አገር ፍቅር ያለውና የሌለው ሲሆን ያለው ሁልጊዜ ይሸነፍና በቃ ውሰዱት ቤተ መንግስቱ፣ በቃ ግቡ እናንተ ወደሚል ነው እስካሁን ድረስ እንትን። እንደዛ ኢትዮጵያን አጥላልተው አንድ ዲሞክራት ናት ብለው ብዙ ነገር ብለው ቤተ መንግስት ሲገቡ በማግስቱ ይወጣና ኢትዮጵያ በጣም ሰላሟ የተጠበቀ ዲሞክራሲ በቃ እንደ አዲስ ተወልዶ ብለው ይነግሩናል። እና ይህ በሙሉ የነበሩት እኛ የደረስንባቸው ነገስታት ብለውናል። ኃይለስላሴም ብለዋል፣ ደርግም ብሎናል። ደግሞ እኮ ስሙ ራሱ የደርግ ሄድሪ ነው። አይ ኢትዮጵያ ዲሞክራሲያዊ ሪፐብሊክ ብቻ ዲሞክራሲ የሚል ቃል አለው ከመንግስቱ መዋቅር። ኢህአዴግም ኢፌዴሪ ብሎ ያው ዲሞክራሲ የሚል አለው። በነገራችን ላይ በአፍሪካ የመንግስት መጠሪያቸው አንድ ዲሞክራት የሆኑ ሀገሮች ዲሞክራሲ የሚል ቃል ይጨምራሉ። ያው ተቃለ ዲሞክራቲክ ኮንጎ እንዲል ማለት ነው። አሁን ኮንጎ ብርት እና አዎ አየህ ኦሎፍ የሰደን ልማቱም ይመጣል፣ ዲሞክራሲውም ይመጣል። ኢትዮጵያ ህዝብ ዳር እስከ ዳር አንድ ሆኖ እንደሚዘምር አድርገው ይነግሩናል። ልክ ከስልጣን ሲወርዱ ደግሞ ያ ይጠፋል። እንዴ ጢስ የጠገበ ቤት እንኳን የገጠር ቤት እኳ አይፈርስም እንዴ? ስንት ደረጎ አረቂ ተጠጥቶ ምናምን ጠላ ተደርጎ ነው እንደው አሮጌ ቤት ፈርሶ እንኳን አዲስ ቤት ሲሰራ እንኳን የሶስት ሺህ ዓመት ያላትን ጠንካራ ኢትዮጵያ ይቅርና አንዳንዱ ከዩጎዝላቪያ ጋር ያወዳድራታል። አንዳንዱ እነ ስታሊን ከፈጠሩት ጋር ራሽያ ጋር። ኢትዮጵያ አቸዋ የቅዱስ ሰርጌ ባገር ራሽያ ናት እንጂ ሶቪየት ህብረት አይደለችም፣ ወይም ማርሻል ቲቶ የፈጠራት ዩጎዝላቪያም አይደለችም። እና እኛ ጠንካራ እንሆን ነው
የስነ ልቦና በተለይ ወጣቶች ይቻገር በነገራችን ላይ በትውልድ ጅረት ውስጥ ድንገት የተከሰተን ትውልዶች ነን እኛ። ከታሪክ መድረክ ከትንሽ ጊዜ በኋላ እናልፋለን። ግን ዘመናችን ተባልተን ተበሳጭተን አበላሽተነውን እናልፈው እንጂ በአገሪቱ ጉዞ ግን ምንም ማረግ አንችልም። በዘመነ መሳፍንት የነበሩ ሰዎች መከራቸውን አይተው ተሰቃይተው ግን ዛሬ ታሪክ ሆኖ ኢትዮጵያ አለች። እኛም ታሪክ እንሆናለን። የሚቀየር ነገር የለም። ምክንያቱም የታሰርንበት ገመድ ጥብቅ ነው፣ ውስብስብ ነው። ድንገት የመጣ አይደለም። 2000 3000 የኖረን ሀገር ቶ እንደው 150 200 እንበል እንኳን የኖረን ሀገር አሁን እኛ መጥተን የማፍረስ መብት የለንም፣ ችሎታም የለንም። ችሎታችን እኛኑ ተባልተን እርስ በርሳችን ዘመናችን አበላሽቶ ወደ መቃብር መወረር ነው። እና የሚመጣው ትውልድ ልክ እንደ ዘመነ መሳፍንት ይጽፈናል። በዚህ በ21ኛው ክፍለ ዘመን የነበሩ ኢትዮጵያውያን ሲባሉ ሲናከሱ ምናምን ከኖሩ በኋላ እነሱ ሲያልፉ እንትና መጥቶ አገሪቱን ወደ አንድነትና ወደ ብልጽግና መጣት ተብሎ ታሪክ ይጻፋል። አይቀር ምንም ይሄ እኮ ጥርጣሬ የለውም። እና ሌትስ ቢ ቪጅላንት ነው መሆን ያለብን። በተለይ ወጣቶች ብዙ የመሸበር የመደንገጥ መኖር የለበትም፣ መንጋቱ ስለማይቀር ማለት ነው። እናምናለን። እኔም ራሱ አንዳንዴ ምን ይሰማኛል ዶክተር፣ እንደዚህ አሁን የሆነ ጊዜ መዋለ ዜናዎችን አነብ ነበረ፣ የአጼ ሱስንዮስን፣ የአጼ አምደ ጽዮን፣ የአጼ ዘርዓያዕቆብን እና በጣም ነው ያጸናኝም ያጽናናኝም። አሁን ከሆነው እጥፉ በሚያስደነግጥ የደም ማዕበል አልፋ ታውቃለች ይቺ ሀገር። እና እንዳንደነግጥ የሚያደርጉን ነገሮች አሉ። እንደውም አንዳንዴ ይሄ በውስጣችን ያለው ተቃዋሚ ወይ ተቃራኒ ኃይል የክፉ ክፉን ስቦ ወደ የማምጣት ነገር ካልሆነ በስተቀር ኢትዮጵያ አሁን ከሆነችው በላይ ሆና ታውቃለች። ታሪክም የሚነግረን ይሄንን ነው። ግን ቅድም እንዳልከው ስትደነግጥ በእጅህ ያለውን ትጥላለህ። ከዛ አራክሶ በእጅህ እንዲወድቅ ያደረገውን ነገር ወስዶ ጌጥ ያደረገዋል። ከዛ ሊሾምበት ሊሸለምበት ወይም ህዝብ ሊገዛበት ወዘተረፈ። አንተ ተስፋ ቆርጠህ አያገባኝም ብለህ ትተዋል ወይ ስደት ትሄዳለህ፣ ወይም የታችኛው መዋቅር ይዘህ የዕለት እንጀራ አንፈልገህ ዘመንክን ለመጨረስ ትጥራለህ። ያን ጊዜ ግን እነሱ ከላይ ይወጡና ወቨር ዘያር ከሰሜንም ከደቡብም ከብራብም ሊሆኑ ይችላሉ። እኔ አሁን ከሌ ምን የፖለቲከኛ የሚባለውን ፍጥረት ነው አሁን እየተናገርኩ ያለሁት። እና ያ ፍጥረት እንደዛ አድርጎ ላይ ይወጣና ምንም ሳያፍር በማግስቱ ነው የሚነግርህ፣ እንደውም ኢትዮጵያ ትልቅ ሀገር እንደሆነች አሁን ይነግርሃል። በጣም በጣም እውነት ነው፣ የናቀውን ካነሳ በኋላ ማለት ነው። እሺ እንቀጥላለን። አንድ ሰው አንድ ጥያቄ ጠይቃል። ለዛ ጥያቄ ወዲያው ዶክተር አለማየሁ ዋሴ ምላሽ ይሰጣል። በዚህኛው መስመር እንጀምራለን። እስራኤል ሀገር 9 ወር ምናምን ነበርኩኝና እመጓን ስትጽፍ የመጀመሪያ የታሪ እንትማ የጉዞ መነሻ የነበረችዋ የናዳ ማርያም አባት እዛ አግኝቼ ነበርና እውነት ለመናገር እዛ ስትኖር እንትኗል ይሄ የዘረኝነት መንፈሱ ምናምን አሁን ሜዲትራኒያን ላይ ያነሳው ይሄ ቤተ እስራኤላውያን ይሄ የመጨቆኑ ነገርም አይነበር ምናምን እና በዚያውም ላይ እንደዚህ አይነት ነገሮች ይሄ ቴላቪቭ ወይ አላቅም ያን የት እንደነበር አላቅም አንድ ቤተ አይሁድ ተመቶ ምናምን ይሄ እስራኤላውያን ቤተ እስራኤላውያን እዛ ይወጡ የነበረበት ሰዓት ነው። ከዛ ይልቅ ያ ስሜት ነው አሁን ማየው ስሜት አንተን ስላገኘው ማለት ነው። መጽሐፍቶችን አንብቤ ያለው በደንብ ከመጓ እስካሁን ምናልባት ሰበዝ በጣም ስቄ ያለፍኩበት ነገር ነው እና የብዙ ገጸ ባህሪ የመጽሐፎቹ ገጸ ባህሪ ሲሳይ ነው እና ሲሳይ በጣም እንትን ችኩል ነው ይሄ ሚስጥራትን ለመፈለግ ምናምን። አንተ በህይወት ያ ገጸ ባህሪ ያለብህ ወይ? እቺን ጥያቄ ከመለስክልኝ በቂ ነው። ሌሎቹ መልሷል። በጣም ዲፕሎማቲክ የሆነ ጥያቄ ነው። ዲፕሎማቲክ ሁኜ ነው እኔም መልሱንም መልሰው። ሲሳይ የዚህ ትውልድ ናሙና አይደለም ወይ? ነው ችኩሎች አይደለንም ወይ? ምን ትግስት አለን እኛ? አሁን ምንም እኮ ትግስት የሚባል እኮ አልፈጠረብንም። እና እኔ ደግሞ የዚህ ትውልድ አካል ነኝ። እና እንግዲህ
ልሸሸው አልችልም። ችኩልነት፣ ሚስጥር መያዝ አለመቻል፣ ሁሉን ለማየት መጓጓት፣ ለማወቅ መጓጓት፣ በአንዱም አለመኖር፣ ረፍት ማጣት፣ ይሄ ሁላችን ጠባይ ነው እና ኦፍ ኮርስ እኔ ሲሳይ ነው ያ ምናምን የሚለው ሌላ ታሪክ ስለሚያመጣ፣ ግን ሲሳይ የአብዛኛው ሰው ጠባይ ያለው ሰው ነው። እኔም የዛ ትውልድ አካል ነኝ። በጣም አመሰግናለሁ። ያው በጣም ነው ከመወዳቸው፣ ሁሉንም እወዳለሁ። ከመወዳቸው ጥቂት ሰዎች ደው በጣም መወደው ሰው ስለሆነ በጣም ደስ ብሎኛል። ግን እኔ ለየት ያለ ጥያቄ ነው ያለኝ። አንዲት ገጽ አላስታውሳትም፣ ሚተራዲዮ ላይ ስለ ጄሞ ምታነሳ ገጽ አለች። አይ ቲንክ 100 ምናምን ውስጥ መሰለች፣ 170 እንደዛ አካይ። ስለ ጄሞ ያለህን አመለካከት ዶክተር እንድትነግረን ነው። ጄሞ ያው አሁን በጣም ደረጃ ላይ የደረሰ ጉዳይ ነው። እንደውም እኔ አሁን ጥያቄውን ስለ ጄሞ ያለህን እሳቤ ብቻ ሳይሆን ለኢትዮጵያም ይጠቅማል አይጠቅምም የሚለውን ነገር አያይዘህ እንድትነግረኝ ነው። አንድ አየራችንን ከበከሉት ጉዳይ ውስጥ አንዱ ጄሞ የጄሞ ጉዳይ ነው እና ኢኮሎጂስትም ስለሆን ቅድም ቦታኒም የተወሰነ ነገር አለሰ በደንብ እንድትነግረን ነው እባክህ። ጥሩ ጥያቄ ነው፣ ግን አሁን በዚህ መድረክ አብራርቼ ለመግለጽ ጊዜ እንዳይወስድ፣ ጄሞ ወይም ጄኔቲካሊ ሞዲፋይድ ኦርጋኒዝምስ እንደ ኢትዮጵያ ላሉ ሀገሮች ከጥቅሙ ጉዳቱ ያመዝናል። ከጥቅሙ ጉዳቱ የሚያመዝን ለምንድን ነው? በርካታ የጄኔቲክ ሀብት አለን። በርካታ ብቻ ሳይሆን በርካታ ዋይልድ ጂንስ አሉን፣ ተፈጥሮ ያሉ። ስለዚህ የግብርና ምርትን ለማሳደግ፣ የእንስሳት ምርትን ለማሳደግ በማዳቀል ብቻ ውጤት ልናመጣ እንችላለን። ብሪድ በማድረግ ማለት ነው። አንዱን ቫራይቲ ከሌላው ቫራይቲ ጋራ በማድረግ ውጤት ልናመጣ እንችላለን። ግን ምንም የጄኔቲክ ሀብት የሌላቸው አገሮች በዚህ መንገድ ምርትን በማካበት የፖለቲካና የወታደራዊ የኢኮኖሚ ጡንቻ ካላቸው እነሱ ቢጠቀሙበት ለነሱ አዋጭ ነው ሁልጊዜ። ለእኛ ግን በጣም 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 አደገኛ አደገኛ ጌም ነው። ምክንያቱም የጄኔቲካሊ ሞዲፋይድ የሆነ ኦርጋኒዝም ካመጣህ ያ ኦርጋኒዝም ያንን ምርምር የሰራው ላቦራቶሪ ነው ባለቤትነቱ። ስለዚህ ያ ጂን የት ኮንትሮል እንደምታደርገው የት እንደምትቆም አታውቀውም። ስለዚህ ያ ጂን የገባበት ነገር በሙሉ በዛ ፓተንት የተያዘ ነው። ከተወሰነ ጊዜ በኋላ የገበሬውን ነባር ዘር አስረክበን ቁጭ ነው ምንል፣ የተፈጥሮ ጅኖቻችን ሁሉ አስረክበን ቁጭ ነው ምንል። እንደኛ አይነት ሀገር ያለው በቂ ሀብት ስላለን እሱን በማዳቀል መጓዝ ነው እንጂ ወደዛ እንዲች ብለን ማየት የለብንም፣ በእኔ እምነት ማለት ነው። አንዳንዴ ፖሊሲ ሜከሮችን የሚፈታተናል። ለምሳሌ ጥጥ ብናረግ ወይም ግሪን ሀውስ ውስጥ ብናደርግ በእኛ ሀገር ኔግሊጀንስ ያጅን የትኛው ጋር ሄዶ እንደሚዳቀል አናቀውም። እና በጣም በጣም አደገኛ ጌም ነው። ስለዚህ ለአውሮፓ ድሆች ስለሆኑ ማለት ነው። ነገራችን ለአሜሪካ አውሮፓ ማለት በዚህ በባዮዳይቨርሲቲ በጀነቲክ ሀብት በጣም ድሃ ነው። ልክ እኛ በኢኮኖሚ ድሃ እንደምንባለው ማለት ነው። እውነት ለመናገር የአላሙዲንና የኔን ያክል ገቢ ልዩነት ነው ያለው። ስንት በነገራችን ብር ስለሌለ ማለት ነው። የእኛና የእነሱ የጄኔቲክ ሀብት ዲፈረንስ። ስለዚህ በዛ ጌም ውስጥ ከገባን ሁሉን እናጣለን። እና እኛ በጣም የተባረከ የታደልነን ከደጋ እስከ ቆላ እስከ በረሃ በአዝርት ብትወስድ፣ በአገዳ እህል ብትወስድ፣ በጥሬ እህል ብትወስድ፣ በጥጥ ብትወስድ፣ በብዙ መንገድ የዓለም ጀማሪዎች ነን። ምርጥ የሆነ ዝርያ ነው ያለን። ቡና እኮ ዋይልድ ጂን ያለው ኢትዮጵያ ውስጥ ነው። ሌላው ቀርቶ በእንስሳቶቻችን ያለው ጂን እንኳን ገና እኮ አውተን ባክቴሪያ ራሱ ገና እኮ አሁን ወተት ስናልፍ እኛ ሀገር እርጎ ብዙዎቻችን እንጠጣለን። በውጭ ዓለም እርጎ እኮ ማግኘት አይቻልም። በፋብሪካ ባክቴሪያ ተከቶበት ነው የሚረገው። እኛ ግን ላሞቹ ጡት ላይ ነው ባክቴሪያው ያለ። ታልቦ አብሮ ይገባል፣ እርጎ ይሆናል፣ ትጠጣለ። በቃ ሸሸ ገዳሜ ነው። ያችን ባክቴሪያ ግን አንድ ከኢልሪ ሰርቆ ወስዶ ነው ሆላንድ ውስጥ ትልቅ ፓተንት ይዞ የሆላንድ ዩጎርት ፋብሪካ በዛች በሄደች ባክቴሪያ ነው። 5 ሳንቲም አላገኘንም እኛ።
እንኳን ጄኔቲካሊ ሞዲፋይድ የሆነ ኦርጋኒዝም ጨምረንበት ይቅርና ስለዚህ ባጭሩ እንዲች ብለን መድረስ የለብንም ነው። አመሰግናለሁ። የኔ ጥያቄ ገጽ 178 አካባቢ ያለውን ስለ ሞራሊቲ ይሄ የሞራል ልና ያለው ሰው ተቀብሮ የተቀበረውን ሀብት ያለበትን ቦታ ያወቁ ነገር ግን ዋናው ገጽ ባህሪ ሲሳይን እስራኤል ድረስ ልከውታል። ያን ያህል ቦታውን ያወቁ የመላእክን ያህል የሞራል ልና ያለው ህዝብ በነበረበት ያለበት ሀገር ለምን አሁን የሞራል ልናችን ዘቀጠ? እንዴትስ የሞራል ልናችን ከፍ ማድረግ ይቻላል የሚለውን ለመጠየቅ ነው። ጥሩ ርዕስ ነው ያነሳው። ለምን ዘቀጠ የሚለው እኔ ምን አውቃለሁ ብለ ነው ያው የኔ ማብሮ ስለዘቀጠ የጋራ ኪሳራ ነው እኮ በጋራ ነው የከሰርነው። ለዚህ ነው መጻፉን ላናነበባችሁ እንትን አፒታይት እንዳልዘጋ እንጂ በአንድ ሀገር ውስጥ ሞራልን ከሚገነቡ ነገሮች አንዱ ትምህርት ነው። ሁለተኛው ሃይማኖት ነው። ሶስተኛው የህግ ልዕልና ምንላቸው። ህግ ልዕልና ስንል ከህግ ጋር ተያያዥ ያለው ህግ የሚያወጣው ፓርላማ፣ ህግ የሚያስፈጽመው የፍርድ ቤት፣ የፖሊስ፣ የነዚህ እና ትምህርት ደግሞ የስነ ስርዓት ያለው ትምህርት ስትማር፣ ከዛ በላይ ደግሞ ይህን ሁሉ የሚያጣምረው ምንድን ነው? በየቤተ እምነቱ ያለው ፈሪያ ፈጣሪ ፈሪያ እግዚአብሔር፣ እነዚህ አንድ ላይ ሲዳመሩ ሞራል ይገነባል። ሞራሊቲ የምንለው ከነዛ ህብረተሰብ ነው። እንግዲህ በውጭ ዓለም ሃይማኖት ቦታውን ለቋል፣ ግን ትምህርት ተክቶታል። የህግ ስርዓቱ ተክቶታል። በውጭ ዓለም አትሰርቅም፣ ምክንያቱም ህጉን ስለማታመልጥ ነው። ህጉ ኮራፕትድ ስላላደለ አትሰርቅም። አሁን እኛ ሀገር እንግዲህ ልብ በል ትምህርታችን ሲወድቅ የህግ የፍትህ ስርዓታችን እንዳልሆነ ሲሆን የመጨረሻው መጠጊያችን በተለይ ኢትዮጵያ የተሰራችበት ሃይማኖት ቤተ እምነቱ በሙሉ አንዳንዱን ነገር ያው መንቀፍ ነውር ስለሆነ ምክንያቱም መንቀፍ ባበዛን ቁጥር የባሰ ስለምናቆስለው መጠንቀቅ ይኖርብኛል። ግን ዝሮ ዝሮ ቤተ እምነቶቻችን እንደተጠበቀው አልሆን ሲሉ ተያይዘን የሞራል ኪሳራ ውስጥ መግባታችን እውነት ነው። እና ለማሳየት የተፈለገው ኮንሰንት የሰዎች ፈቃድ ወሳኝ ነው በማንኛውም ነገር። ይሄ እንግዲህ ንብረትን ብቻ አይደለም አስገድዶ መድፈርም ሁሉ እኮ ከዛ የሚመነጭ እኮ ነው። በቃ ኮንሰንት የዛን ሰው ፈቃድ ያለመጠየቅ ጠባያችን እያደገ ሄድና ከመስረቅ እንግዲህ መጀመሪያ የሚጀምረው መስረቅ ሰው ሳያይህ ነው አይደል? ይቀጥልና ሰው እያየህ መቀማት ትጀምራለህ። ከዛ ከንብረት ይሄድና የሰውን ልጅ ገላ ወንድ ሴት ልጅን ወደ መድፈር ይሄዳል ማለት ነው። እንግዲህ ይሄ ሞራል ብሬክዳውን። ስለዚህ እንዴት ነው የምንመለስ ያልክ፣ መጽሐፉ ላይ እንዲሁ ባገደምዳም የሚለው እንደገና መወለድ አለብን የሚል ቲዎሪ አለው። ሪበርዝ ያስፈልገናል። በብዙ መንገድ ትምህርታችን እንደገና ስርዓት ትምህርቱ መቀየር አለበት። ስርዓተ መንግስታችን እንደ አዲስ በቅንነት መታደስ አለበት። ቤተ እምነቶቻችን ራሳቸውን መውለድ አለባቸው። በዚህ ሁኔታ አውሮፓ ውስጥ እንደሆነው ራሳቸውን ያጠፉ እንደው እንጂ መቀጠል አይችሉም። እያልኩ ያለሁት ሃይማኖቱ ይጠፋል አይደለም። ኦርቶዶክስ አይጠፋም፣ እስልምና አይጠፋም፣ ፕሮቴስታንት አይጠፋም፣ ይቀጥላል። የዓለም አንድ አካል ስለሆነ ማለት ነው። እዚህ ብናጠፋውም ግብጽ ውስጥ ይኖራል ግን እንደ ተቋም ኮላፕስ እያደረገ ዲሚኒሽ እያደረገ ይሄዳል። ስለዚህ ያዛ ውስጥ ሆኖ ለጊዜው ተጠቃሚ ምንለውም ያንን ጥቅም ራሱ ለመጨረሻ ጊዜ ያጣል። እንግዲህ ሙዳይ ምጽዋት የሚገለብጠውም ቤተ መስጊድ አካባቢ የሚያምታታውም ያ ሁሉ ይቀራል። አውሮፓ ሄዳ ሙዳይ ምጽዋት መገልበጥ አትችልም፣ ቀርቷል፣ ሰው አይሄድም። ያንን ያደረጉት ቤተ እምነቶቹ ኮራፕት ስላደረጉ ነው። ትውልዱን ለ አልሆነ አስተሳሰብ አስረክበው ቤተ እምነቶቻቸውን ዳንስ ቤት አድርገው ቡቲክ አድርገው አስረክበው ቁጭ አሉ። ስለዚህ ሪበርዝ ያስፈልገናል። ኢትዮጵያ ደግሞ ያለ ቤተ እምነቶች ሞራሊቲዋ አስቸጋሪ ነው። ደካማ ትምህርት ስርዓት ይዘን፣ ፍትህ ስርዓት ይዘን ራሱን በራሱ በሴራ
እንደ መንግስት የሚቆጥር መንግስት ይዘን ይህን ሁሉ ትውልድ ይዘን ልንቀጥል አንችልም። ስለዚህ ቤተ እምነቶቹ ለጊዜው ራሳቸውን እንትን ብለው ይህን የሞራሊቲ ምንጭ ማምጣት አለባቸው ነው። ግን ትልቁ ነገር ማመን ያለብን ከሌ ከሌ ሳንል ሞራላችን ተጎድቷል፣ ተጎድተናል ሁላችንም። ከዚህ ውስጥ ደግ ሰው የለም። አሁን እውነት ለመናገር እዚህ ውስጥ እኔና እንዳለን ጨምሮ በመጽሐፎቻችን ቲያትር እንሰራል። ቲያትር እኮ ነው የምንሰራው። አሁን በመጽሐፍ እኮ ደህና ሰው መስሎ ምናምን ዶክተር፣ ግን ምኞታችን ነው እንጂ አክቹዋሊ እኔ አሁን የመጨረሻው መጥፎ ሰው ነኝ። እኔ አሁን ይቅርታ አድርግልኝ፣ ምኞቴን ነው የጻፍኩት። አየህ፣ ግን እንደዚህ እንደምጽፈው መኖር አለብኝ፣ እናንተም እንደምታነቡት መኖር አለባቸው። እና ብዙ ጊዜ አይወስድብንም፣ ግን ፈጣሪ ቸር ስለሆነ የኢትዮጵያ አምላክ ጠንካራ ነው እና ክብራችን ሞራላችን ይመልስልናል ብዬ አምናለሁ።